ሰላም ሰላም ውድ የኮምፒውተር ኮንሰፕት ፊልድ ሰዎች፣ ዛሬ ደግሞ የምናየው ሰሌክሽን ሶርት ነው። ሰሌክሽን ሶርት እንዴት እንደሚሰራ እኔ ሰሌክሽን ሶርት የሚሰራው ለምሳሌ ይሄ አሬ ቢሆን እና ይሄ አሬ ምን ምን ይዟል? አራት፣ ሶስት፣ ሁለት እና አንድን ይዟል ማለት ነው። እና ይሄንን አሬ ሶርት ማድረግ ነው። ሶርት ሪኦርደሪንግ ኦፍ ኢን አሴንዲንግ ኦር ዲሴንዲንግ ኦርደር ምንድን ነው? መደርደር ነው ማለት ነው። ስለዚህ ይሄኛው በአሴንዲንግ ኦርደር ለመደርደር ነው። ስለዚህ ምን እናደርጋለን? ሰሌክሽን ሶርት ምን ያደርጋል? ይሄናውን እንደ ሶርትድ ይዛል ማለት ነው። ይሄን ደግሞ አንሶርትድ። ከዛ በኋላ ምን ያደርጋል? ከዛ ሰሌክት ያደርጋል፣ ትንሹን ሰሌክት ያደርጋል ማለት ነው። ሶ ሰሌክሽኑን ይጀምራል። ከዚህ ወደዚህ ሰሌክት ያደርጋል፣ አንድን ያገኛል። አንድን ከማን ጋር ይቀይራል? ከአራት ጋር። ስለዚህ ምን ይሆናል ማለት ነው? ዋን ስሪ ቱ ፎር ይሆናል ማለት ነው። አራት እና አንድን ያቀያይራል ማለት ነው። ከዛም በኋላ ላይ ምንድን ነው የሚቀጥለው? ይችኛዋን ሁለቱን እንደ ሶርትድ ይይዛል፣ እነዚህን ደግሞ አንሶርትድ ይይዛል ሶርትድ። ከዛ ይችን ይዞ ከዚህ ጀምሮ ያለውን ሰሌክት ያደርጋል ማለት ነው። ትንሽ አገኘ፣ ከዛ ይችን ከዚች ጋር ያቀያይራል ማለት ነው። ስለዚህ ሰሌክሽን ሶርት በጣም ቀላል ነው። ሁለት፣ ሶስት፣ አራት። አሁንም ሶስተኛ ጋ ይሄዳል። ሶስተኛ ሰርች ያደርጋል። ይሄ ሶርትድ ነው፣ ይሄ አንሶርትድ ነው። ይሄ ሶስተኛ ጋር ሰርች ያደርጋል። ከዛ ሶስተኛ ጋር ሰርች ሲያደርግ አራት ይበልጣል። ስለዚህ እዛ ይቀራል ማለት ነው። ታዲያ ይሄንም በኮድ እናየዋለን። በኮድ ምን ይመስላል ነው እነዚህ አይ ናቸው። ይሄ እዚህ ጋር የአይ ዋጋ ምንድን ነው? ዜሮ ሲሆን ነው። እዚህ ጋር የአይ ዋጋ ኢዝ ኢኳል ቱ ዋን ሲሆን ነው። እዚህ ጋር ደግሞ የአይ ዋጋ ኢዝ ኢኳል ቱ ቱ ሲሆን ነው ማለት ነው። አይትሬሽኑ ማለት ነው አይ። ስለዚህ ይሄ ነው ጄ። ስለዚህ ስንት ነው የሚሆነው ማለት ዜሮ፣ ዋን፣ ቱ። በአራተኛውን ብንሄድ እንደዚህ ነው። እዚህ ውስጥ ያሉት ደግሞ አንዱን ከአንዱ ጋር ሰሌክት የምናደርገው ደግሞ በጂ ነው ማለት ነው። በጂ ቫሊዩ ሰሌክት እናደርጋለን ከዚህ እስከዚህ። ስለዚህ ይሄንን ኮድ በዚህኛው በራሱ ኤግዛምፕል በደንብ አርግተን እናያለን ማለት ነው። ኦኬ ኦኬ፣ የተሰጠን ኤግዛምፕል አራት፣ ሶስት፣ ሁለት እና አንድ ነው። ስለዚህ ኢንታይ ጄ ሚኒመም ቴምፕ። ስለዚህ ኢንዴክስ ያስፈልገናል፣ 0 1 2 3 ይሄ ምን ይባላል? ኢንዴክስ እንለዋለን ማለት ነው። ይሄ ኢንዴክስ ይባላል። 1 2 3 4 ስለዚህ ኤናችን ስንት ነው? አራት ነው ማለት ነው። ስለዚህ void void ነው ማለት ነው። ምንም አይመልስም። void selection sort int አሬን በዚህ ፓስ አድርጎት ያሳልፋል። int i ጄ እና ሚኒመም ቴምፕ እነዚህ በኋላ የምንጠቀምባቸው ዲክሌር እያደረግን ነው ማለት ነው። ኢኒሻላይዝ እያደረግን ነው፣ ዲክሌር እያደረግን ነው። ከዛ ምን አለ? ፎር ሉፕ ነው። ፎር አይ ኢዝ ኢኳል ቱ። ስለዚህ አይ ወይ የምንሰራበት ስንት ጊዜ ነው ማለት ነው? ኤን ማይነስ ዋን ጊዜ ነው። ስለዚህ አይ ኢኳል ቱ ዜሮ እንላለን። ስለዚህ አይ ኢዝ ኢኳል ቱ ዜሮ። እዚች ጋር ብንሰጠው አይ ኢዝ ኢኳል ቱ ዜሮ በሆነበት ጊዜ ማለት ነው። አይ ኢዝ ኢኳል ቱ አይ ሌዛን ኤን ማይነስ ዋን። ኤን ስንት ነው? አራት ነው። አራት ሲቀነሳን ሶስት ነው። ዜሮ ከሶስት ያንሳል? አዎ። ስለዚህ ወደዚህ እንመጣለን ማለት ነው። ስለዚህ ሚኒመማችን ስንት ይሆናል? ሚኒመም ኢዝ ኢኳል ቱ ስንት? ዜሮ ይሆናል ማለት ነው። ፎር አይ ኢዝ ኢኳል ቱ ዜሮ ነው ይሄ። ከዛም በኋላ ላይ ምን እናደርጋለን? ወደ ጄ እንሄዳለን ማለት ነው። ጄ ኢዝ ኢኳል ቱ አይ ስንት ነው? ዜሮ ነው። ዜሮ ፕላስ ዋን ዋን ነው የሚሆነው። ስለዚህ ጄ ዋጋው ስንት ይሆናል? ጄ ኢዝ ኢኳል ቱ ዋን ይሆናል። ከዛም በኋላ ላይ አይ ጄ ሶሪ ጄ ጄ ሌዛን ኤን የጄ ዋጋ አንድ ነው። ከአራት ያንሳል? አዎ። ስለዚህ ወዴት እንመጣለን? ኢፍ አሬ ሚኒመም አሬ ሚኒመም የኛ ስንት ነው? ዜሮ ግሬተር ዛን አሬ ጄ አሬ ጄ ስንት ነው? የኛ አንድ ነው ማለት ነው። ስለዚህ ያንሳሉ የሚለውን ቼክ እናደርጋለን። አሬ ዜሮ ስንት ነው? አራት። አሬ
وان سنتنو سوست سلزي عرات دمو كسوست من الال يبالتال يبالتال سلزي كبالتا رمو ودزي ودى مينيمم المات اللن وان مينيمم is equal to general اللن سلزي مينيمم واتشنو سنتيونال مينيمم is equal to j مالس سنتنو and كزام بولا لي ايهي نگر هاونم ودى مينيمم ملسال ودى فور لوب نو تملسو يمتا مالسنو سلزي فور لوب جيمتال sorry هين j نو g++ no ወደ ፎር ሉፕ ተመልሶ ይመጣል ከዛም በኋላ ላይ g++ ይሆናል ማለት ነው ስለዚህ የg ዋጋ ስንት ይሆናል g is equal to 2 ይሆናል ከዛን ቼክ እናደርጋለን ይሄንን ሁለት ያንሳል ከአራት አዎ ስለዚህ ወደዚህ እንመጣለን ዋናውን ደግሞ አሬ አሬ ሚኒመማችን ስንት ነው 1 እና አሬ አሬ ደግሞ gg ዋጋ ስንት ነው 2 ቼክ እናድርግ አሬ 1 ስንት ነው 3 3 አሬ g 2 ስንት ነው ይሄ 2 ራሷ ከዚህ ይበል ከዚህ ይበልጣል ስለዚህ የሚበልጥ ከሆነ ሚኒመም is equal to j እንላለን ማለት ሚኒመም j ስንት ነው ይሄ 2 ነው ማለት ነው እዚህ ጋር ስለዚህ 2 እንላለን ከዛም በኋላ ላይ ሚኒመም is equal to j ካለን በኋላ አሁንም ወደዚህ እንመለስና j++ j ስንት ይሆናል j equal to 3 ይሆናል ማለት ነው g is equal to 3 3 ያንሳል አዎ ያንሳል ስለዚህ አሬ 2 greater than አሬ ምን 3 ይሆናል ማለት ነው እንደዚህ አይነት ነገር ስለዚህ አሬ 2 ስንት ነው 2 2 ይበልጣል አሬ 3 ስንት ነው ስንት ነው 1 ይሄ ከዚህ ይበልጣል አዎ ይበልጣል ስለዚህ አሁን ደግሞ ሚኒመማችን ስንት ትሆናለች ማለት ነው is equal to 3 plus plus ሚኒመማችን 3 ትሆናለች ማለት ነው ከዛ j is equal to 4 ይሆናል ማለት ነው የg ዋጋ 4 ሲሆን ማለት ነው የg ዋጋ 4 ማለት አሬ 4 ያለም ስለዚህ እዚህ ጋር ምን እናረጋለን እናቆማለን ማለት ነው ከዛ ምንድነው እናረጋው ከዛ ከዛም በኋላ ላይ ኤም ፎር ሉፕ ካል ይሄኛው ፎር ሉፕ ይሄኛው ፎር ሉፕ ካለቀ በኋላ ወደ ምንድነው እንመጣው ወደዚህ ነው ማለት ነው እንመጣው ወደዚህ ወደ ቴምፕ ስለዚህ ቴምፕ አሬ አይ አሬ አይ አሬ አይ ቴምፕ አሬ አይ አሬ አይ ምንድነው አሬ አይ ስንት ነው 0 0 እና አሬ ሚኒመም አሬ ሚኒመም ስንት ነው ሚኒመም 3 ሁለቱን ምን ማረጋለን ስዋፕ እናረጋለን ማለት ነው ሁለቱ አሬ 0 ስንት ነው 4 ኤንድ አሬ 3 ስንት ነው 1 1 እና 4 ን ስዋፕ እናረጋለን ማለት ነው ገባችሁ 1 እና 4 ን ስዋፕ ስናረግ ስንት ይሆናል ስዋፕ አደራረጉ እንደዚህ ነው ስለዚህ 1 እና 4 ስዋፕ ስናረግ ስናቀያየር ቦታ 1 3 1 ይሆናል ማለት ነው this is ሁለተኛው ስለዚህ አሁን ወደ ሁለተኛው ገባን ማለት ነው ይሄኛው ሁለተኛው ለመስራት i ስንት ነው እናረጋው ይሄን ጨረስን ከዛ ወደዚህ ወደ for loop እንመጣና i+ እናረጋለን ስለዚህ አሁን i ስንት ነው የሚሆነው ይሄ ስዋፑን ጨረስን already ይሄ i ነው ከዛ አሁን ደግሞ i is equal to ስንት 1 ሲሆን ማለት ነው አሁንም ከእንደገና ወደዚህ እንመጣለን i is equal to 1 ስለዚህ ሚኒመም ስንት ይሆናል ሚኒመም is equal to i ነው ስለዚህ ሚኒመም i ነው የሚሆነው የg ዋጋ 1 plus j is equal to ስንት ይሆናል 2 ይሆናል ማለት ነው j is equal to 2 ይሆናል ከዛ አሬ ሚኒመም አሬ 1 greater than አሬ ስንት 2 ይሆናል ማለት ነው አሬ 1 ስንት ነው 3 አሬ 2 2 ምክንያቱም 0 1 2 3 ነው ማለት ነው ስለዚህ አሬ 1 2 ከዛም በኋላ 3 ከዚህ ይበልጣል አ 3 ከዚህ ይበልጣል ስለዚህ ስንት እንላለን ሚኒመም is equal to j ስንት ነው 2 j ን ደግሞ ፕላስ ፕላስ እናደርጋለን j is equal to 3 ይሆናል ማለት ነው j is equal to 3 ይሆናል ከዛም በኋላ ላይ ምን ይሆናል አሬ ሚኒመም 2 እና አሬ
ثري النابل على تالن عري عري توسنتنا ولتنا إيشي ما عرتنا أكير نوال بس سوري عري توسنتنا ولتنا عري ثري دمو فور نو مالتنا سلزي إيه كذي بالتال سلزي أي بالتما كذا تملسو ورزيم ملسار مالتنا J plus plus يرجعال عونا مينيمم ما سنتن دالج مينيمم ما تون دالج جيسنت J is equal to 4 4 J يلب سلزي بزي سار لي من النارجعال اسواب جي متار مالتنا سلزي اسواب يرجعال مان اسواب ميرجعو مان نمان نو عري عين عري عين سنتنا 0 1 مالتنا عري 1 لنا إن رمو عري مينيمم عري مينيمم إنيا عري مينيمم سرتان سنتمت أرلن عري مينيمم هي هولت هولتن عندنا هولتن يا كايرال ماسو سلازي هولتن يا كايرال هي وان تو ناسري تو ناسري نا فور مت عمالتنا سيرو وان تو سري سلازي هي هون من هون صورت هون نجر جن انكتر انكتر لستي من دونه كذي وعلى السرعة مش السرعة مني متال يا واقع سنتيونال توي هونال I is equal to توي هونال ما لسنا كذام بالله I is equal to two سيوم مني هونال مينيمم ماتشن لي توي هونال يجي واقع رمو سري هونال ما لسنا array two greater than array سنت سري ما لسنا array تو سنتنا سري array series 4 ስለዚህ 3 ከ 4 ይበልጣል ስለዚህ ሚኒመም ጂ አንልም ማለት ነው ተመልሰን ወደዚህ ጂ እንመጣለን ጂ ደግሞ ጂ++ 4 ይሆናል ሚኒመም is equal to 2 ጂ is equal to ስንት 4 ጂ 4 ስለሌለን ከዛም በኋላ ላይ ሚኒመሟን እዛው እንደልች ይቀመጣል ማለት ነው ስለዚህ በዚህ አይነት ሁኔታ ነው selection sort የሚሰራው thank you ያልገባችሁ ጻፉልኝ